ሰላም ውድ የአዲስ ፋክት ቤተሰቦች የካሴታ 22 2012 ዓ ም ለታይ ዜናዎችን ይዘን መተናል በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን እብራችውን ቆዩም መቶ 24ተኛውን አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድእና የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከሎማ እንኳን አደረሳችሁ መልእክት አስተላልፈዋልም በቅርቡ ኦፌኮን የተቀላቀለው ፖለቲከኛ ጅዋር ማሐመድ ዛሬ በአዳማ ላይ የነበረውን ስብሰባ እንደተከለከለ ተሰምቷልም ክልከላው በማንና እንዴት የሚሉ ጉዳዮች ምላሽ የያዘ ዘገባ ይዘናለም ታላቁ የኢትዮጵያ አዳሴ ግድብን በተመለከተ አሜሪካ ከወጣችሁ መግለጫ በኋላ በማኅበራዊ ሚዲያ በሰፊው መነጋገሪያ ከመሆንም በላይ ኢትስማይዳም ግድብ ወይኔም ነው የሚሉ ዘመቻዎች በስፋት ተስተውለዋለም መንግሥትም ትላንት መግለጫ ማውጣቱ ይታወሳል። አንዳንድ ተፎካካሪ የፖለቲካ ፓርቲዎችም አቋማቸውን እየገለጹ ይገኛሉ በዝርዝር እንመለከተዋለን የኢትዮጵያ መንግስት የታላቅ እዳሴ ግድብ የውሃ ሞላልና አለቃቀቅን የተመለከተ ሰነድ አዘጋጅቶ ለድርድር እንደሚያቀርብ አንድ ለጉዳዩ ቅርበት ያላቸው ሰው ስለ ጉዳዩ ዝርዝር መረጃ የተናገሩትን የምንነግራችሁ ይሆናል ሰባት ሚሊዮን ኢትዮጵያውያን ጽኑ ድጋፍ ይፈልጋሉ ስለመባሉም የያዝነው መረጃ አለን 13 ካናዳያንና ሁለት ኢትዮጵያውያን ኢትዮጵያ ውስጥ ታስረውብኛል ሲል አንድ የካናዳ ተራዶ ድርጅት ተናግሯል። የፌደራል ፖሊስ ኮሚሽን በበኩሉ የማቀው ነገር የለም ብሏል። ዜጎቹ ለምንና እንዴት ታሰሩ በዝርዝር የምንመለከተው ሌላኛው ርዕሰ ጉዳያችን ነው ማለት ነው። ከላይ ሰማችኋቸው አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የአድ ድል መታሰቢያ በዓልን በተመለከተ ለመላው የኢትዮጵያ ህዝብ መልእክት አስተላልፈዋል ጠቅላይ ሚኒስትሩ እንኳን ለመቶ 24 ኛው የአድ ድል በዓል በሰላም አደረሳችሁ ያሉ ሲሆን አድዋ በየትውልዱ እየተዘከረ ለብልጽግና ጉዞችን ልንጠቀምበት የምንችል ታላቅ ሀብታችን ነው ብለዋል አድዋ ኢትዮጵያውያን አንድም ብዙ መሆናችንን ያሳየንበት ታሪክ ነው በባህል በቋንቋ በብሔር በፖለቲካ አመለካከት በእምነት የየራሳችንን ማንነት አለን ይህ ማንነታችን በሀገራችን ውስጥ ተገቢውን ቦታ እንዲያገኝ ታግለናል እንታገላለን ከዚህ በኋላ ደግሞ ኢትዮጵያውያን ኢትዮጵያ ያሰኘን አንድነትም አለን ብለዋል ጣሊያኖች ወደ አድዋ ሲመጡ የታያቸው ልዩነታችንን ያሉት ጠቅላይ ሚኒስትሩ በልዩነታችን ላይ ሰርተው ኢትዮጵያዊነታችንን በማዳከም ቅኝ ግዛታቸውን ሊጭኑብን አስበው ነበር ብለዋል የኢትዮጵያ ልዩ ልዩ ጸጋዎች መከፋፊያዎች የሚሆኑ መስሏቸው በተለያየ መንገድ ሞክረው ነበር ያሉት ጠቅላይ ሚኒስቴሩ ወደ አድዋ ሲመጡ ግን ያሰቡትን አላገኙም ብለዋልም ኢትዮጵያውያን በሀገራቸው ጉዳይ በለዋላይነት ጉዳይ በነጻነት ጉዳይ የማይደራደሩ መሆኑን አዩ ኢትዮጵያ ልዩ ልዩ ጸጋ እንጂ መለያየት እንደሌላቸው በአድዋ ሳያቸው ብለዋልም ኢትዮጵያውያን ህብራዊ አንድነት እንዳላቸው አድዋ መሰከረም ነው ያሉትም በአድዋ በእውቀት ብርሃን የምንኖር ጽኑ ህዝብ መሆናችንን አሳይተንበታል ሲሉ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለውማ ተናገሩ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለውማ 14ተኛውን የአድዋ በዓል አስመልክቶ የእንኳን አደርሳችሁ መልእክት አስተላልፈዋል ምክትል ከንቲባ ኢንጂነር ታከለውማ ከ124 ዓመታት በፊት በሩቁ በአሻጋሪ ተመልክተው በጨለማ የምንኖር ደካሞች ያደርገው ለቆጠሩን በህብረት በእውቀት ብርሃን የምንኖር ጽኑ መሆናችንን በአድዋ አስተምረናል ብለዋል አድዋ የፍቅር የመተባበር በጋራ ማደግ የለጋስነት ጎረቤትን እንደ ራሴ ትምህርት ኢትዮጵያን ሁሌም የሚያስተምሩት የእውነት መንገድ መሆኑንም ምክትል ከንቲባ ኢንጂነር ታከለውም አገልጸዋል ምክትል ከንቲባው የሐሰት የትቢት የመጠቃት ደንገርጋራ መንገድን ኢትዮጵያውያን እንጠላለን ጠልተንም ባዕዷ መንገድ እንድንጻረረው ሆነን አድገናል ማለታቸውን የከንቲባ ጽፈት ቤት አስታውቋል አስቸኳይ እርዳታ ለሚሹ 7 ሚሊዮን ወገኖች 1 ሚሊዮን ዶላር ተጠየቀም ጽኑ ድጋፍ ለሚሹ 7 ሚሊዮን አስቸኳይ የምግብ እርዳታ ፈላጊዎች እንደ ኤሮያን አጣጠር በ2021 ቢሊዮን ዶላር እንደሚያስፈልግ ተገለጸ አርቤካ የተታያቀን 2012 ዓ ም በጄኔቭ በኢትዮጵያ ሰብዊ እርዳታ ሁኔታ ላይ ውይይት መደረጉን ብሔራዊ የአደጋ ስጋትና ስራ አመራር ኮሚሽን ና የተባበሩት መንግስታት ድርጅት የሰብዊ ጉዳዮች ማስተባበሪያ ጽፈት ቤት በጋራ በወጡት መግለጫ አስታውቀዋል በኢትዮጵያ በረዴታ አገልግሎት የተሰማሩ የዓለም አቀፍ ማህበረሰቦችን በመወከል በውይይቱ ላይ ንግግር ያደረጉት ካትሪን ሶዚ በኢትዮጵያ ያለውን ውስብስብ የሰብአዊ ምህዳርና ወደፊት ሊያጋጥሙ የሚችሉ አደጋዎችን አስረድተዋል ከወዲሁ መቆጣጠር ካልተቻለም የበረሃን በጣ እንዲሁም ከምርጫ በፊትና በኋላ የሚከሰቱ ችግሮች ሰብአዊ ጉዳት ሊያስከትሉ ይችላሉ ሲሉም አክለዋል ሰባት ሚሊዮን ኢትዮጵያን ጽኑ ድጋፍ ይፈልጋሉ ባለ ብዙ ዘርፍ ችግሮችም አስቸኳይ እርዳታ ያስፈልጋቸዋል በተያዘው እንደ ኢሮያን አጣጠሩ 201 ቢሊዮን ዶላር እርዳታ ያስፈልጋል አስቸኳይ እርዳታ ከሚያስፈልጋቸው ውስጥ 81 በመቶ የሚሆኑት ሴቶችና ህጻናት ናቸው ቅተኝና በቂ እርዳታ ማቅረብ ከተቻለ በትንሹ 81 በመቶ በስራ ላይ ያሉ አጋሮች ስራቸውን ለማከናወን ዝግጁ ናቸው ብለዋል መንግስት በአለም አቀፉ ማህበረሰብ ድጋፍ ምግብና ምግብ ነክርዳታ አደጋዎች በአደጋዎች በአየር ንብረት ለውጥ ምክንያት በሚከሰቱ ድርቆችና በምግብ ዝረት በግጭት መፈናቀሎች ፈተናዎች ለሚቸገሩ በበሽታዎች ኮሌራን በመሳሰሉ ረሽኞችና በመሳሰሉ ለሚጎዱ ሚሊዮኖች ለመድረስ ጥረት እያደረገ እንደሚገኝ በጋዜጤ መግለጫው ተመልክቷል የብሔር አደጋ ስጋትና ስራ አመራር ኮሚሽን አቶ ምትኩ ካሳ በበኩላቸው ኢትዮጵያ ለበርካታ ዓመታት ከተደጋጋሚ ድርቆችና በየወቅቱ ከሚያጋጥሙ የጎርፍ አደጋዎች እየተጋለጠች እንደነበር አሁንም ና ግፊቱ እየጨመረ መሆኑን አመልክተዋል እንደ ኤሮፓውያን አቆጣጠር ከ2017 ጀምሮ ደግሞ በማህበረሰቦች ውስጥ የሚከሰቱ ግጭቶች ከሚያስከትሏቸው ተጽዕኖዎች ጋር መጋፈጥ ግድ እንደሆነ አስረድተዋል ኮሚሽነሩና የሰብዊ እርዳታ አስተባባሪዋ ዓለም አቀፍ አጋሮች ድጋፍ እንዲያደርጉ አሳስበው በተጨማሪም አስተማማኝ የመፍትሄ መርሃ ግብሮችን ለማዘጋጀት አስተዋጽኦ እንዲያበረክቱ ጥሪ አቅርበዋል ሲል ሪፖርተር ጋዜጣ አስነብቧል የአፍሪካ ህብረትና የአባይ ተፋሰስ ሀገራት በህዳሴው ግድብ ድርድር ላይ እጃቸውን እንዲያስገቡ ኢዜማ ጠየቀም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አሜሪካ በህዳሴ ግድቡ ዙሪያ ባወጣችው ትእዛዝ ዙሪያ መግለጫ ሰጥቷልም ፓርቲው እንዳስታወቀው የኢትዮጵያ ሱዳንና ግብፅ ድርድሩም ሆነ የግድቡ ግንባታ በቀጥታ ከሚመለከታቸው ሶስቱ ሀገራት ውጭ በሆነ መንግስት የአሜሪካ መንግስት የተሰጠውን መግለጫ ሶስቱ ሀገራት አስቀድሞ የደረሱበትን የፍታ የተጠቃሚነት መር ከግምት ውስጥ ያላስገባ ነው ብሏል የአሜሪካ መግለጫም ከዚህ ቀደም ኢትዮጵያ ሳትሳተፍበት የተፈጸሙ የቀኝ ግዛት ጊዜ ስምምነቶችን የሚያስታውሱ ነው አግኝተነዋል ሲል በመግለጫው ጠቁሟል ይህ ግድብ ከጅማሪ አንስቶ ብዙ ውስብስብ ችግሮች የነበሩበት ቢሆንም የኢትዮጵያ ህዝብ ትልቅ ዋጋ የከፈለበት ና እየከፈለበት የሚገኝም ሀገራዊ ምልክት የሆነ ፕሮጀክት ያለው ኢዜማ የዕዳሴው ግድብ ለኢትዮጵያ ከሚያስገኘው ኢኮኖሚያዊ ጥቅም በዘለለ የአባይ ወንዝ ተፋሰስ ሀገራትን ፍትሀዊ ተጠቃሚነትና ለዋላይነት ያዘለ ፕሮጀክት እንደሆነም እንገነዘባለን ብሏለም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የታላቁ እዳሴ ግድብ ግንባታን በተመለከተ የኢትዮጵያን ፍትሐዊ ተጠቃሚነት ከግምት ውስጥ ያላስገባ ጫና በሀገራዊ ለዋላይነታችንና ጥቅማችን ላይ የሚሰነዘር ጥቃት እንደሆነ አድርገን እንወስደዋለን ሲልም ገልጿልም በዚህም የተነሳ ሁሉም ኢትዮጵያውያንን በታላቁ የዳሴ ግድብ ግንባታ ዙሪያ በአንድነት እንድንቆምና ከአባቶቻችንና እናቶቻችን የተማርነውን የሀገር ጥቅምና ለዋላይነት ያለመደራደር ቆራጥነት እናሳየ ሲል ጥሪውን አሰምቷልም በታላቁ የዳሴ ግድብ ጉዳይ ላይ እንደ ሀገር በጋራ መቆማችንን ለማሳየት በሚደረገው ማንኛውም ሀገራዊ እንቅስቃሴ ላይ የኢዜማ አመራሮች አባላትና ደጋፊዎች በግንባር ቀደምትነት የምንሳተፍ መሆናችንንም እናሳውቃለን ብሏል የአፍሪካ ህብረት የአባይ ተፋሳስ ሀገራት እንዲሁም አጠቃላይ ዓለም አቀፍ ማህበረሰብ ከፍታ የተጠቃሚነት እንዲቆሙ እና አቋማቸውንም በግልጽ እንዲያሳውቁ ፓርቲው ጠይቋል በላይ ኢትዮጵያን ያለምንም ልዩነት የታላቅ ውዳሴ ግድብን እንደግፍ ይህን ታላቅ የልማት ፕሮጀክት ለመልካም ጉርብት እናንጠቀምበት ለኢትዮጵያና ለህዝቧ በጎ የማይመኙ ኃይሎች መሳሪያ እንዳንሆን ነቅተን እንጠብቅ ሲል ጥሪውን አስተላልፏልም ታላቁ የህዳሴ ግድብ የዓለም አቀፍ ድጋፍና እርዳታን ለማግኘት መያዣ መሆን እንደሌለበት አብን አስታወቀም የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ አቶ ጣሂር ማህመድ ለኢትዮ እንዳሉት ግብጽ እስካሁንም የ1999ና 1959 ኢትዮጵያን ያገለለ ስምምነት እንዲመለስ ነው የምትፈልገው ያሉ ሲሆን የኢትዮጵያ መንግስት ጠንካራ አቋም ሊኖረው ይገባል ብለዋልም ይህ የለዋላዊነት ጉዳይ በመሆኑ መንግስት ከህዝቡ ጋር መምከርና ቀደሚ በነበረበት አቋም ጸንቶ ነው መቀጠል ያለበት ብለዋልም ንቅናቄው አሁን ላይ በተለይም ከአረብ ዓለም ጋር መስመር የሳቱ የሚመስሉ ግንኙነቶች አሉት ብሎ እንደሚያምን ገልጾ በፖለቲካ ዓለም ውስጥ ፍጹም ታማኝ ወዳጅ ባለመኖሩ ግንኙነታቸውን ግልጽ መስመር ሊኖረው ይገባል ብለዋል ኢትዮጵያ የህዳሴ ግድብ የውሃ ሞላልና አለቃቀቅን በተመለከተ የራሷን ሰነድ ለድርድር ልታቀርብ ነው ተባለም። የኢትዮጵያ መንግስት የታላቁ ህዳሴ ግድብ የውሃ ሞላልና አለቃቀቅን የተመለከተ ሰነድ አዘጋጅቶ ለድርድር እንደሚያቀርብ ትሰማም። አንድ ለጉዳዩ ቅርበት ያላቸው የሪፖርተር ምንጭ እንደገለጹት በአሜሪካና ና በአለም ባንክ አመቻችነት የግድቡን የውሃ ሞላልና አለቃቀቅ በተመለከተ ሲደረግ የቆየው ድርድር ውጤት የኢትዮጵያን ጥቅም የሚጎዳ በመሆኑ የኢትዮጵያ ተደራዳሪ ቡድን የአገሪቱን ለዋላይነትና ጥቅም የሚያስከብር የድርድር ሰነድ እንዳዘጋጅ በመንግስት ታዞ ሰነዱን በማዘጋጀት ላይ እንደሚገኝ ጠቁመዋል ከተደራዳሪ ቡድኑ በተጨማሪ የጠቅላይ አቃቤ ህግ የዓለም አቀፍ ህግ ስምምነት ባለሙያዎች ከጉዳዩ ጋር ግንኙነት ያላቸው የውጭ ጉዳይ ሚኒስቴር ባለሙያዎች ከተለያዩ የአገር ውስጥና የውጭ ዩኒቨርሲቲዎች የተውጣጡ ኢትዮጵያያን ባለሙያዎች ሰነዱን በማዘጋጀት ሂደት ላይ ሊተቀን እየሰሩ እንደሚገኙ ማረጋገጥ ተችሏል። ኢትዮጵያ ከአሜሪካ ጋር ጠንካራ ትስስር ያላት አገር በመሆኗ በድርድሩ መሳተፍ ትክክል ቢሆንም አሜሪካ ያዘጋጀችው የመጨረሻው ሰነድ ውስጥ ያልተፈቱ ጉዳዮች መኖራቸውን ምንጩ ጠቁመዋል ታዛቢዎቹ በድርድሮቹ ወቅት በኢትዮጵያ ላይ ግፍ ፊት እያደረጉ እንደነበረም ተሰምቷል ይህ የሀገሪቱን ጥቅም የሚጻረር ስለሆነ በቀጣዩ ድርድር ላይ ላለመሳተፍ የተሰጠው ውሳኔ ትክክል መሆኑን አክለዋል የታዛቢነት ሚና የተሰጣቸው አሜሪካና አለም ባንክ ድርድሩን ወደ ሽምግልና መቀየራቸው ና በመጨረሻም ራሳቸውን አዘጋጅተው ለስምምነት ያቀረቡት ረቂቅ ሰነድ ኢትዮጵያ እንደማትደራደርባቸው የገለጽችላቸውን በርካታ ነጥቦች ያላካተተና ለታችኞቹ የተፋሰሰ ሀገሮችም ጥቅም በእጅጉ ያደላ በመሆኑ በኢትዮጵያ ተቀባይነት እንደማይኖረው አቅም መያዙን እኚሁ ምንጭ አስታውቀዋል የቀረበው ረቂቅ የስምምነት ሰነድ ከላይ ከተገለጸው በተጨማሪ ከህዳሴ ግድብ አልፎ የአባይ ውሃ ክፍፍልን የሚመለከቱ አንቀጾች የተካተቱበት በመሆኑ ከድርድር አጀንዳው ያፈነገጠ እንደሆነ ተለይቷል ሲሉ ምንጩ ገልጸዋል ኢትዮጵያ የግድቡ ባለቤትና በግዛቷ ውስጥ የሚገኝ እንደመሆኑ መጠን እንዴት መሙላት አለባት የሚለውን ጉዳይ በዓለም አቀፍ ድንበር ተሻጋሪ ወንዞች አጠቃቀም መሮ መሰረት በማድረግ ለታችኞቹ ሀገር ማሳወቅ አጋሮቹ ሊያነሱ የሚችሉትን ስጋትም በዓለም አቀፍ መሮዎች ውስጥ የሚወድቅ ከሆነ ለማካተት ድርድር እንደሚደረግበት ያሳወቁትኞ ምንጭ በዚህ አግባብ ሰነዱን የማዘጋጀት ስራ በመፋጠል ላይ መሆኑን አስረድተዋልም የሰነዱ ዝግጅት ሲጠናቀቅ በአጭር ጊዜ ውስጥ ለግብፅና ለሱዳን እንደሚላክ ገልጸዋልም በአሜሪካና ዓለም ባንክ አመቻችነት በሶስቱ አገሮች መካከል ሲደረግ የነበረው ድርድር ባለፈው ሳምንት ይፈረማል ተብሎ እቅድ ወጥቶለት የነበረ ቢሆንም የኢትዮጵያ መንግሥት በወጣው መግለጫ ለስምምነት ዝግጁ እንዳልሆነና ልኩም ወደ አሜሪካ እንደማይላክ በይፋ አሳውቋልም ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳምንት በፊት ለግብፅ ፕሬዚዳንት አብዱልፈታ አልሲሲ በላኩት መልእክት በታላቅ ውዳሴ ግድብ ድርድርን አስመልክቶ የተረቀቀውን ሰነድ ለማጤን ኢትዮጵያ በቂ ጊዜ እንደምትፈልግ ማሳወቃቸው ይታወሳል። አንድ የካናዳ ተራዶ ድርጅት 15 ሰራተኞቹ በኢትዮጵያ እንደታሰሩበት አስታወቅም በካናዳ አልቤርታ ከተማ ዋና መቀመጫውን ያደረገው ይህ የተራዶ ድርጅት በኢትዮጵያ 15 ሰራተኞቹ መታሰራቸውን የገለጸ ሲሆን ከታሳሪዎቹ መካከል 13ቱ ካናዳውያን ሲሆኑ ሁለቱ ኢትዮጵያውያን መሆናቸውን በድረገጹ አስታውቋልም። እንደ ድርጅቱ ገለጻ ከሆነ ሰራተኞቹ ለስር የዳረጋቸው የመጠቀሚያ ጊዜው ያለፈበትና ደህንነቱ ያልተረጋገጠ መድኃኒት ሲያከፋፍሉ በመያዛቸው ነው ብሏል ድርጅቱ የሚያከፋፍላቸው መድኃኒቶች ደህንነት የኢትዮጵያንም ሆነ ዓለም አቀፍ የደህንነት መስፈርቶችን የሚያሟሉ ናቸው ሰራተኞቹ በፖሊስ መታሰራቸው አግባብ አይደለም ብሏል ሰራተኞቹን ለማስለቀቅም በኢትዮጵያ ካለው የካናዳ ኤምባሲ ከሌሎች ተቋማት ጋር በቅንጅት እየሰራ መሆኑን አስታውቋል ኢትዮፍም እነዚህ ሰራተኞች እንደታሰሩ ያጠፉ ውስጥስ ምንድን ነው ሲል የፌዴራል ፖሊስ ኮሚሽንን ጠይቆ ነበርም። የኮሚሽኑ ህዝብ ግንኙነት ዳይሬክተር አቶ ጄሊያን አብዲ በበኩላቸው ስለተባለው ነገር እንደማያውቁ ምላሽ ሰጥተዋል አቶ ጁዋር መሀመድ ዛሬ በአዳማ ሊያደርገው የነበረው የህዝባዊ ውይይት በፖሊስ እንዲቆም ተደርጎ አልተባለም በቦታው ተገኝተን ለማጣራት እንደቻልነው ነው ውይይቱ በናፊያር ትምህርት ቤት አዳራሽ ሊደረግ የነበረ ቢሆንም ፖሊስ በጠዋት መጥቶ የግቢውን በር ለማንም እንዳትከፍቱ ብሎ እንዳዘዛቸው የትምህርት ቤቱ ጥበቃዎች ተናግረዋል ሲል የሮይተርሱ ጋዜጠኛ ዳየት እንዳሻው ዘግቧል